ሰላም እንዴት ናችሁ ውድ የቻናሌ ተከታታዮች? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ለቻናሌ አዲስ ከሆናችሁ ደግሞ ቻናሌን ሰብስክራይብ እንድታደርጉ ጠይቃችኋለሁ። ቪዲዮን ከመጀመራችሁ በፊት ከተመቻችሁ ቪዲዮን ደግሞ ላይክ አድርጋችሁ ጀምሩት። ዛሬ ደግሞ አንዳንድ ነገሮችን ላሳያችሁ ብቅ ብያለሁ። ስለ ዩቲዩብ የአከፋፈል ሲስተም እና እንዴት ነው የሚከፍለው፣ በቪው ምን ያህል ነው የሚለው እያንዳንዱን፣ ኢትዮጵያ ውስጥ ደግሞ እንዴት ነው የሚለውን ከኔ ጋር አብረን እናያለን። ቪዲዮን ካያችሁ በኋላ አስተያየታችሁ አይለየን። አስተያየት ስትሰጡ እኔ በጣም ደስ ይለኛል። ምክንያቱም አንድ ሰው ተጠቀምኩ ሲል በቃ የኔ የውስጥ ደስታ ይፈጥርልኛል ማለት ነው። ስለዚህ አስተያየታችሁ እንዳይለየኝ እላለሁ። በመጀመሪያ ዩቲዩብ ይከፍላል ለሚለው፣ አው ዩቲዩብ ይከፍላል። በተቻለኝ አቅም በደንብ ለማብራራት ሞክራለሁ። ዩቲዩብ ገንዘብ ይከፍላል። የሚከፍለውም ደግሞ ጉግል አድሰንስ የተባለው ድርጅት ነው። ዩቲዩብ ራሱ አይከፍልም። ምክንያቱም ዩቲዩብ እና እኛ ለጉግል ነው የምንሰራው። ይህን ስንል ዩቲዩብ እኛ 55% ከጉግል አድሰንስ ስናገኝ ዩቲዩብ ደግሞ 45% ያገኛል። ይሄ ጉግል አድሰንስ የተባለው ድርጅት የማስታወቂያ ድርጅት ነው፣ የአድቨርታይዝመንት ድርጅት ነው። ይሄ የማስታወቂያ ድርጅት ቀጥታ በቪዲዮአችን መካከል የሚገቡ ማስታወቂያዎች አሉ። በመሃልም ሆነ ሲጀምርም የሚገቡ ማስታወቂያዎች አሉ። እነኛ ማስታወቂያዎች ናቸው ለኛ ክፍያ የሚፈጽሙልን፣ ለኛና ለዩቲዩብ ማለት ነው። ለኛና ለዩቲዩብ ክፍያ የሚፈጽሙ ማን ነው? ጉግል አድሰንስ የተባለው ድርጅት ነው። ስለዚህ ለኛ ክፍያ የሚደርሰን በጉግል አድሰንስ በተባለው ድርጅት በኩል ነው ማለት ነው። ስለዚህ ስለ ጉግል አድሰንስ ይሄን ይመስላል። ምን ያህል ይከፍላል የሚለው ደግሞ በአንድ ቪው በየወቅቱ ይለያያል እና በእያንዳንዱ ማስታወቂያዎች ደግሞ ይለያያል ክፍያው። በአንድ ቪው $0.01 አካባቢ ይከፍላል። ኢትዮጵያ ውስጥ ክፍያው ይሰራል ወይም አይሰራም የሚለው፣ ኢትዮጵያ ውስጥ በትክክል ክፍያው ይሰራል። ሌላ ተጨማሪ የኤሌክትሮኒክስ ካርዶችም ባይኖሩም ዌስተርን ዩኒየን በተባለው የኤሌክትሮኒክስ ካርድ ይሰራል። ስለዚህ ብራችንን ከዌስተርን ዩኒየን ነው መውሰድ የምንችለው። ዌስተርን ዩኒየን ከሌሎች መገበያያ መንገዶች መካከል ለየት የሚያደርገው በዌስተርን ዩኒየን ብራችን ሲላክልን ጉግል አድሰንስ 20 እና 15% ተቆራጭ ያደርጋል። በኤሌክትሮኒክስ በኩል ቢላክልን ግን ምንም ተቆራጭ አይሆንም ማለት ነው። ቀጥታ በስማችን በባንካችን ነው የሚገባው። ከባንክ ሄደን ከማንኛውም ባንክ ሄደን መውሰድ እንችላለን ማለት ነው። ስለዚህ ዩቲዩብ ቻናል ከአሁን ጀምሮ መክፈት እፈልጋለሁ የምትሉ ሰዎች ካላችሁ ዩቲዩብ ቻናል ለመክፈት የሚያስፈልገው ሌላ ምንም ነገር የለም፣ የጂሜል አካውንት ብቻ ነው። የጂሜል አካውንት ካላችሁ ዩቲዩብ ቻናል መክፈት እንችላለን ማለት ነው። ከጉግል አድሰንስ ጋር ክፍያ እንዲጀምር ለማገናኘት ደግሞ ሌላ ተጨማሪ የሚያስፈልገን ቦክስ ሳጥን ነው ወይም ፖስታ ሳጥን ቁጥር ነው። ስለዚህ ፖስታ ሳጥን ቁጥር ካለን ወይም ካሌለንም በሰው ፖስታ ሳጥን ቁጥሩ ከተላከልን በኋላ እኛ አድራሻችንን ቼክ ለማድረግ ጉግል አድሰንስ በፖስታ ሳጥናችን ቁጥር ይልካል። ያን ቁጥር ከሞላን በኋላ ከዛ ደቂቃ ጀምሮ ብሩ ሂሳቡ መቁጠር ይጀምራል ማለት ነው። ስለዚህ ብር እንዲከፈለን ሁለተኛው የመጀመሪያ የሚያስፈልገን ፖስታ ሳጥን ቁጥር ነው ማለት ነው። ስለዚህ ዩቲዩብ ደግሞ እንዴት ክፍያ ይጀምራል? ወዲያው ይጀምራል ወይ ለሚለው አይጀምርም። 1000 ሰብስክራይብ እና 4000 ሰዓት በ12 ወር ውስጥ ወይም በአንድ ዓመት ውስጥ ልንሞላ ይገባል። 1000 ሰብስክራይብ እና 4000 ዎች ሃወር ካለን ቀጥታ ከጉግል አድሰንስ ጋር ኮኔክት እናደርጋለን። ከዛ ጉግል አድሰንስ በፖስታ ሳጥናችን በኩል ቁጥር ይልክልናል። ያን ቁጥር ከሞላን በኋላ ነው ክፍያ የሚጀምረው። ስለዚህ ዩቲዩብ ቻናል ለመጀመር ያሰባችሁ መጀመሪያ እናንተ ምንድነው ልትሰሩት ያሰባችሁ? ታለንታችሁ ምንድነው? ለብር ሳይሆን ዩቲዩብን መስራት ያለባችሁ ታለንቴ ምንድነው የሚለውን ማሰብ አለባችሁ። ስለዚህ እንደ ስራ ሳይሆን በቃ እንደ መዝናኛ አርጋችሁ ነው ማየት ያለባችሁ። ለብር ብቻ ከሆነ 4000 ዎች አወር በጣም ከባድ ነው። ለብር ካሰባችሁ፣ በታለንት ሰውን ለመርዳት ካሰባችሁ ግን በጣም ቀላል ነው። እንደዛ አርጋችሁ መስራት ትችላላችሁ። ለምሳሌ እኔ ዩቲዩብ ከመጀመሪያ በፊት ዩቲዩብ እንዴት ነው የጀመርኩት? የመጀመሪያ ዓመት ኮምፒውተር ሳይንስ ተማሪ ያለው ትምህርቶችን ሰርች ሳረግ በአማርኛ ፈልግ ነበር። ተጨማሪ አማርኛ ትምህርቶችን ማግኘት አልቻልኩም። አብዛኛው የሚመጣል ህንዶች ናቸው። ፕሮግራሚንግ ላንጉዌጆችን፣ ኤሌክትሮኒክሶችን ሰርች ሳረግ እንዳለ የሚመጣልኝ በህንድ ነው። ስለዚህ ህንዶች ናቸው አሁን ብዛት ዩቲዩብ ላይ
በጣም የተሰራጩት። ስለዚህ በአማርኛ ደግሞ ተመራጭና ተፎካካሪ የሆነ ትምህርት ምንም ባልልም ብዛት ላገኝ አልቻልኩም። በዛ የተነሳ ነው እኔ አሁን ዩቲዩብ ቻናል መስራት ምንም አይከብደኝም። ምክንያቱም የሁለተኛ ዓመት ኮምፒውተር ሳይንስ ተማሪ ነኝ። እየተማርኩ ያለሁትን ትምህርቶች ናቸው ሪከርድ እያደረኩ መለቃቸው። ስለዚህ በትርፍ ጊዜ የምሰራው ስራ ነው። ስለዚህ እናንተም የራሳችሁ የሆነ ውስጣችሁ ውስጥ ያለ ችሎታ ሊኖር ይችላል። ያን ችሎታ ልታወጡት ይገባል። ስልካችሁን ሪከርድ እያደረጋችሁ ሊሆን ይችላል። ለቀጣይ ጄኔሬሽን ልትሰሩ ይገባል እላችኋለሁ። ስልካችሁን ሪከርድ እያደረጋችሁ የምትማሩትን ትምህርት ሊሆን ይችላል ሪከርድ በማድረግ ቀጣይ የሚመጣ ትውልድ የእናንተን ትምህርት ሰርች አድርጎ ሊጠቀም ይችላል። ስለዚህ እንደዛ አድርጋችሁ ዩቲዩብ ላይ በመልቀቅ አንደኛ የመጀመሪያው ሰውንም ከመጥቀም አንፃር ነው። ሁለተኛ እናንተም ትጠቀሙበታላችሁ፣ ብር ታገኙበታላችሁ። እንደዛ በማድረግ መጠቀም ትችላላችሁ። ቀጣይ ባሉት ጊዜያቶች ውስጥ እንዴት ዩቲዩብ ቻናል መክፈት እንደምንችል፣ በስልካችን ብቻ እንዴት ዩቲዩብ ቻናል መክፈት እንደምንችል፣ ቪዲዮ ኤዲቲንጎችን በስልካችን እንዴት እንደ ፕሮፌሽናል ኤዲት ማድረግ እንዳለብን ሁሉንም ከኔ ጋር አብረን እናያለን። ቻናላችንን ሰብስክራይብ ማድረግ እንዳረሱ። አስተያየት ካላችሁ አስተያየታችሁ አይለየኝ። ቀደምም እንዳልኩት የእናንተ አስተያየት ተጠቀምኩ ስትሉ በጣም ደስ ይለኛል። አስተያየታችሁ እንዳይለየን። ይሄ ቪዲዮ ለሌላ ሰው ይጠቅማል ብላችሁ ካሰባችሁ ሼር ብታረጉ በጣም ደስ ይለኛል። ከኔ ጋር አብራችሁን ስለነበራችሁ በጣም አመሰግናለሁ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ መልካም ቀን መልካም ጊዜ እላችኋለሁ። ቻው ቻው።